ጤና ይስጥልኝ ይህ የዋዜማ ለቸኮለ ዜና ነው ከዜናዎቹ ጋር ኢዮብ ተስፋዬ ነኝ አብራችሁን ቆዩ በኦሮሚያ ክልል አዲስ በተዋቀረው ምስራቅ ቦረና ዞን ጉሚ ኤልለሎ ወረዳ ማክሰኞ ዕለት በመከላከያ ሰራዊትና ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራው አማጺ ቡድን መካከል በተካሄደ ከባድ ውጊያ አራት ንጹሃን ህይወታቸው ማለፉን ዋዜማ በስፍራው ካሉ ምንጮቿ አረጋግጣለች። ውጊያው በዞኑ ልዩ ስሙ ቦባ በተባለ ስፍራ መደረጉን የገለጹት ምንጮች በውጊያው ሳቢያ ከነጌሌ ቦረና ወደ ሞያሌ የሚወስደው ዋናው መንገድ የዜና እየተጠናቀረ እስካለበት እኩለ ቀን ድረስ ዝግ መሆኑን ዋዜማ ተረድታለች። በውጊያው ከነጹሃን በተጨማሪ ከሁለቱም ወገን ቁጥራቸው በውል ያልታወቁ ተዋጊዎች እንደተገደሉ ምንጮች ገልጸዋል። ውጊያው የመንግስት ኃይሎች በአማጺ ቡድኑ ቁጥጥር ስር የሚገኙ አካባቢዎችን ለማስለቀቅ ያደረጉት እንደሆነ ዋዜማ ባደረገችው ማጣራት ተረድታለች። በኦሮሚያ ክልል የተለያዩ አካባቢዎች ከትላንት ምሽት ጀምሮ የተሽከርካሪዎች እንቅስቃሴ በከፊል መቋረጡን ዋዜማ ካሰባሰበቻቸው መረጃዎች መረዳት ይችላል። የተሽከርካሪዎቹ እንቅስቃሴ ከተገደበባቸው መስመሮች መካከል ከአዲስ አበባ ወደ አምቦ በከፊል ከአምቦ ወደ ነቀምት ሙሉ ለሙሉ በምዕራብ ወለጋ ዞን ወደ መንዲ ነጆ ቂልጡ ካራ በሚወስደው መንገድ ወደ ቄለም ወለጋ ዞን ደምቢዶሎ ከተማ የሚወስደው መንገድና ከድሬዳዋ ወደ ሐረር ከተማ የሚወስደው መንገድ እንደሚገኙበት ምንጮች ተናግረዋል። ወደ ሉባቦር ዞን የሚወስደው መንገድ በከፊል እንዲሁም ከአዲስ አበባ ወደ ምዕራብ ሸዋ ዞን አዳበርጋ ወልቂጤ አቡና ግንደበረትና ከአዲስ አበባ ወደ ደቡብ ምዕራብ ሸዋ ዞን ወሊሶ ከተማ የሚወስዱ መንገዶች ለተሽከርካሪዎች ከፍተኛ የጸጥታ ስጋት ያለባቸው መሆኑን ዋዜማ ተረድታለች። የኢትዮጵያ ሃይማኖት ተቋማት ጉባኤ አንዳንድ የሃይማኖት አባቶች ከቅርብ ጊዜ ወዲህ ከሃይማኖቶች መሰረታዊ ተልእኮና ዓላማ ጋር በተጻረረ ሁኔታ ፖለቲካዊ ይዘት ያላቸው አፍራሽና ደማፋሳሽ ስብከቶችን እያስተላለፉ ይገኛሉ ሲል ዛሬ ባወጣው መግለጫ ከሷል። አንዳንድ የሃይማኖት አባቶች የሚያስተላልፏቸው ስብከቶችና ንግግሮች ፖለቲካዊና ፖለቲከኞችን የሚደግፉ ወይም የሚተቹ መሆናቸውን የጠቀሰው ጉባኤው አንዱ በሌላው ላይ እንዲነሳ የቀስቃሽነት አዝማሚያ ያላቸው መሆናቸው በእጅጉ አሳሳቢ እንደሆነ ገልጧል። ፖለቲካዊ ይዘት ያላቸው ስብከቶች የሰላም የመከባበርና የአብሮነት እሴትን የሚጎዱ በመሆናቸው ከወዲሁ መታረም እንዳለባቸውና የሃይማኖት ተቋማትም እንዲህ አይነት ስብከቶችን የሚሰብኩ አባቶችና አስተማሪዎች እንዲታረሙ እንዲያደርጉ ጉባኤው አሳስቧል። ሆኖም የሃይማኖት ተቋማት ጉባኤው እነዚህን ፖለቲካዊና አፍራሽ ስብከቶችን የሰበኩ የሃይማኖት አባቶችን ስም ወይም ስብከቶቹ የተሰበኩባቸውን ቤተ እምነቶች በስም አልጠቀሰም። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ኢትዮጵያና ሶማሊያ በተረጋጋ ሁኔታና በመከባበር ላይ በተመሰረተ መንፈስ በመካከላቸው የተፈጠረውን ውጥረት እንዲያረግቡ ጠይቀዋል። ሊቀመንበሩ ሁለቱ አገሮች በመካከላቸው ያለውን መልካም ግንኙነት ሊያበላሽ ከሚችል ማናቸውም እርምጃዎች እንዲቆጠቡም ዛሬ ባወጡት መግለጫ አሳስበዋል። ፋኪ ኢትዮጵያና ሶማሊያን ጨምሮ የሁሉንም የአፍሪካ ህብረት አባል አገራት የግዛት አንድነትና ሉዓላዊነትን ማክበር እንደሚገባም አሳስበዋል። ሁለቱ አገራት በመካከላቸው ያላቸውን ችግር በውይይት እንዲፈቱ የጠየቁት ፋኪ በአፍሪካ ቀንድ ሰላምና መረጋጋት ለመፍጠር በጎረቤት አገሮች መካከል መልካም ግንኙነት መኖር እንዳለበት አስምረውበታል። ፋኪ ኢትዮጵያና ሶማሌላንድ ራስ ገዝ የባህር በር የመግባቢያ ስምምነት መፈራረማቸውን ተከትሎ የተፈጠረውን ውጥረት በቅርበት ሲከታተሉ እንደቆዩ ገልጸዋል። አሜሪካ ኢትዮጵያ በቀይ ባህር የባህር በር መግቢያ ለማግኘት ከሶማሌላንድ ጋር መፈራረሟን በማስመልከት በሰጠችው መግለጫ ለሶማሌላንድ እውቅና እንደማትሰጥ አስታውቃለች። የአሜሪካ ውጭ ጉዳይ መስሪያ ቤት ቃል አቀባይ ማቲው ሚለር አሜሪካ በፈረንጆች በ1960 በተወሰነው የሶማሊያ ድንበር መሰረት የአገሪቱን ግዛትና ሉዓላዊነት እንደምትቀበል ለጋዜጠኞች ተናግረዋል። ሆኖም እንደ አውሮፓውያን አቆጣጠር በ1960 ሶማሌላንድ ለጥቂት ቀናት ነፃና ሉዓላዊ ሀገር የነበረችበትንና በፍላጎቷ ከሶማሊያ ጋር የተዋሃደችበት ዓመት እንደሆነ ይታወቃል። አሜሪካ በምስራቅ አፍሪካ በተፈጠረው አዲስ ውጥረት ትልቅ ስጋት እንዳደረባት የገለጹት ሚለር ሆኖም ባለድርሻ አካላት በዲፕሎማሲያዊ ውይይት ችግሩን እንዲፈቱ ጠይቀዋል። ለዕለቱ ያዝናቸው የዋዜማ ለቸኮለ ዜናዎቻችን እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችን ዋዜማ ራዲዮ ብላችሁ በማህበራዊ ገጾቻችን ላይ ታገኛላችሁ። ጤና ይስጥልኝ።